سلام سلام يتكبراتشو دي بيسابوشاتشن دينا وهلو سلام هلو ملكام نياجيك بات عمدنان فتاري تمسكين امكبرات ملكاتشاتشن غري ساعتون طبقان تكوسنا راديس مرجعوشن ودن نانتا هيزان متن المالتنا وزاري من دتلا مدو من زاري بكفتن يا درجة جامروان اندازيهم يبان كوچننا يبلاك ماركيت يمن زاري واقان بكرام تكتلزان لاتشو متنال بانك من الزاري من البات ببلاك ماركي تاكسا سويلي لا تسويج بلاك بنقد ببانكوش يتنيو بانك عارفي من الزرع اللي ميلو تنم يهول لا تشوهنم يه بانك زرزر واقع يزن لا تشوه تنال الكبرات ملكاتو تشاكين بدن بند تكتاتلو يقا بس كون انجري زاريم باقراتشين يتوبيا بمركاتو يدرسا قرات على بس ان قرات لي عندان نگر بلان يالا تشون يالا تشوه سالة سوان نگر بيا تشوه بكاتتها ودا زرزاري ودا زرز ودا زر ودا من الزاريه من رجاه يمشق أقرنا ميونو كبرات ملكاتشو تشاكين عند تلامر ولو چانا لو عديتو ناتشو سبسكرايب بيت سبيو ناتشو لنان تالا قراتشو لايك نا شيري يارا قاتشو اسكا فيديو في السامي درس عند تكتاتو تقام بزالو مالا مكنياتو بمحال بمحال عدد دي سنة انقوار فيديو چون تاقن يالا چو اندزيو زاري سالا سالان زازان هتار متن ناريجي بكتتانو من رجاوني ما درساتشو مالنا كبرات ملكاتشو تشاكين بطران تنو لا تيسا تادقا من منقوان يفاوي قداتو متن غلز عباية درق بتم بكفتن درجة قدرات ندرس يجلس على مالتنا بمركاته بزو يدك مبات نبرتاتهم بعند مشيت عمل النت ولا عمل النت تغيرون مالتنا وكبرات مركاته تشين هي مالت من دونك عند سو لفتو صارتو ترو سراين زي تشالو سلازي هون بيت كبتش يرف عرف تلارك بلو كبيت جبتو كوتش بلو يتزنانا وين يتجاوت سالا بيتك اندزي ندد اندزي ندد ሲባል እጅግ በጣም የሚያስደነግጥና የሚያናድድ ዜና ነው ማለት ነው ክብራት ተመልካቾቻችን ስለዚህ እንግዲህ ብዙ አመት የለፉበትን ብዙ አመት መስዋዕትነት የከፈሉበትን በአንድ ምሽት በአንድ ሰዓት በማይሞላ በሰዓቶች ውስጥ እንግዲህ ወደ አመድነት ንብረታቸው ተቀይሯል ማለት ነው ክብራት ተመልካቾቻችን እስካሁን ሰው ላይ የደረሰ ጉዳት ሪፖርት አልተደረገም ክብራት ተመልካቾቻችን ትናንትና እንደገለጽኩላችሁ ወደ 19 ሰዎች ለማውጣት ገብተው ነበር ነገር ግን ከዛ በኋላ አላየ ናቸው የሚሉ አንዳንድ ሰዎች አሉ ይሄንንም ሪፖርት ያልተደረገበት ምክንያት አሁን የሳቱን አደጋ መጀመሪያ ማጥፋት ነውና እሱ ከጠፋ በኋላ ምን ያህል ሰው ተጎዳ ሰው ላይስ ምን ያህል ጉዳት አመጣ የሚለውን በጥራት እንግዲህ የሚቀመጥ ነው የሚሆነው እኔም ተከታተየው ለእናንተ አደርስላችኋለሁ ሲቀጥል ደግሞ ያው እንዳልኳችሁ በብዙ ንብረትና እንደዚሁም የተለያዩ ባንኮች ላይ መጠነኛ ጉዳት አድርሷል ብዙ ኮንቲነር እንደዚሁም የቦታዎች ተቃጥለዋል የተወሰኑ ባንኮችንም እንደ ነካቸው ነው እንግዲህ ሪፖርቱ በዛሬው ለት ያስነበበ ማለት ነው የአዲስ አበባ ከንቲባ በደረሰው ጉዳት እጅግ በጣም ማዘናቸውን ገልጸው ከሁሉም ሰው የራሱን ርብርብ እንዲያደርግና ጥናት ተደርጎ የመልሶ ማቋቋም ስራ ይሰራል ሲሉ ገልጸዋል ክብራት ተመልካቾቻችን እንግዲህ ይህ የሳት መንስኤ ወይንም ደግሞ የሳቱ መነሻ ምክንያት ምንድነው የሚለው አብዛኞቹ እንግዲህ የተናገሩ ያሉት በሰው የተነሳ ነው ሰው ነው አውቆ ይሄንን ድርጊት ያያረገው ይያሉ የሚያሳብ የሚሰጡ ሰዎች አሉ ያመረጃው እንደደረሰ ክብራት ተመልካቾቻችን በቀጥታ ወደናንተ የምናመጣ ነው የሚሆነው እንደዚሁም ለተረፉ ሰዎችና ለወዳጅ ዘመዶቻቸው ፈጣሪ ጸናቱን ይስጣችሁ ይያላችሁ በኮሜንት መስጫ ላይ መልካም ምኞታችሁን እየተመኘችሁ ወደ የተመኛችሁ ሐሳባችሁን ገለጹላችሁ እኔ ዛሬ ወደ ምንዛሬው እሸጋገራለሁ ክብራት ተመልካቾቻችን እንደዚሁ የ18 ሀገራቶችን የብላክና የባንክ ብርዛሪዎችን እንጀላችሁ መጽቻለሁ ይሄ በጣም ወሳኝ መረጃ ነው ለእናንተ ስለዚህ እስከመጨረሻው ድረስ ተከታተሉት የባንክ ምንዛሬ የትኛው ባንክ የተሻለ ይመነዘራል የሚለውን እና ያለን አንድ የአሜሪካ ዶላርን አዋሽ ባንክ 120 ብር ከ02 ሳንቲም ኦሮሚያ 119 ብር ከ51 ሳንቲም አማራ ባንክ 101 ብር ከ44 ሳንቲም ወጋገን ባንክ 121 ብር ከ05 ሳንቲም እየመነዘረ ይገኛል ክብራት ተመልካቾቻችን እናንተ የብላክ ማርኬት አክሰስ ወይንም ደግሞ መረጃው ከሌላችሁ ያ ማለት ምንድነው የሚመነዘራችሁ ሰው በአቅራቢያ ከሌለ ባንክ ብትጠቀሙ የትኛው ባንክ አሪፍ ነው የሚለውን ለእናንተ መረጥ አድርጌ በደንብ ጥናት ተደርጎ ለእናንተ ጀላችሁ ብትቻሉ በቀጣይ ይሮን ያለን ይሮን ንግድ ባንክ 125 ብር ከ39 ሳንቲም ሲመነዘር በከፍተኛ ደረጃ እናት ባንክ 135 ብር ከ93 ሳንቲም ስንቄ ባንክ 132 ብር ከ98 ሳንቲም ዘመን ባንክ 129 ብር ከ02 ሳንቲም ወጋገን ባንክ 131 ብር አማራ ባንክ 131 ብር 132 ብር አማራ ባንክ ይቀርታ በጣም እየመነዘረ እንደሚገኝ እንግዲህ ዛሬ የደረሰ መረጃ ስታውቃለህ ማለት ነው
سويس فرانك نيلن سويس فرانك نجري بنك بمتو همس بك 56 سنتيب سي منازر وغا جنباك بمتو 39 بك 69 سنتيب اي منازر وكينيا كندا دولار متو يكرتا كندا دولار نات بنك نو كفتنيا درجة اي منازر مكينيو 88 بك 74 سنتيب غستو 90 بك 51 سنتيب اي منازر اي كينيا نجري بنك 80 كبر 44 سنتيب غستو 82 بك 05 سنتيب اي منازر اي كينيا لابسينيا يكرتا استراليا دولار نيلن استراليا دولار بكفتنيا درجة اي منازر مكينيو ابسينيا بنك نو 79 بك 90 سنتيب غستو 76 بك 0 سنتيب 03 سنتيب اي منازر اي كينيا كبرات ملكاچوچاچن انگدي انا እንዳልኳችሁ እያንዳንዱን መረጃ ቀድጄ በጣም ቀደም በተከተሉን ጠብቄ ያቀርብኩላችሁ ገኛለሁ። ይሄ የባንክ ምንዛሬ ነው ክብራት ተመልካቾቻችን አብዛኞቻችሁ ባንክ ላይ እንደምትመነዝሩ አቃለሁ። ምክንያቱም የብላክ አክሰስ እንደሌላችሁ ብዙዎቻችሁ በኮሜንታችሁ ላይ ገልጻችሁልኛልና በቀጣይ ቻይና ህዋና ያለን ቻይና ህዋና እናት ባንክ 17 ብር ከ62 ሳንቲም ገዝቶ 17 ብር ከ97 ሳንቲም እየሸጠ ይገኛል። ንግድ ባንክ 17 ብር ከ65 ሳንቲም ገዝቶ 15 ብር ከ96 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ ወጋገን ባንክ ወጋገን ባንክ 60 ብር ከ05 ሳንቲም እየሸጠ ይገኛል ማለት ነው። ንግድ ባንክ 144 ብር ይቀርታ ንግድ ባንክ 147 ብር ከ80 ሳንቲም እየሸጠ ይገኛል ማለት ነው። ዩናይትድ አረብ ኤምሬት ድራሃምን ግሎባል ባንክ ባለፈው 40 ብር ምናምን ነበር ግሎባል ባንክ ሲመነዘር የነበረው ዛሬ 38 ብር ከ39 ሳንቲም እየመነዘረ ይገኛል። ንግድ ባንክ 30 ብር ከ80 ሳንቲም ገዝቶ 31 ብር ከ41 ሳንቲም እየመነዘረ ይገኛል። ሳውዲን በከፍተኛ ደረጃ እየመነዘረ የሚገኘው አቢሲኒያ ነው። አቢሲኒያ 32 ብር ከ69 ሳንቲም ገዝቶ በ32 ብር ከ60 ይቀርታ ሳውዲን አብሲኒያ ባንክ 32 ብር ከ60 ሳንቲም እየሸጠ ይገኛል። የሚገዛበት ነው ቀድሜ ነገርኳችሁ የሚሸጥበት 32 ብር ከ60 ሳንቲም እየሸጠ ይገኛል ማለት ነው። 30 ብር ነው ምን መነዘረው ያላችሁኝ አላችሁ ዱባይ አካባቢ። ስለዚህ አብሲኒያ ባንክ የምትጠቀሙ 32 ብር ከ60 ሳንቲም ትመነዘር አላችሁ ማለት ነው። ንግድ ባንክ 30 ብር ከ43 ሳንቲም እየመነዘረ ይገኛል ማለት ነው። ክብራት ተመልካቾቻችን እንግዲህ ቀሪዎቹን ደግሞ የብላክ ማርኬት የሐዋላ ምንዛሬ ምን ይመስላል የሚለውን አሁን የደረሰንን ሳንጨምር ሳንቀንስ ቀጥታ ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ክብራት ተመልካቾቻችን ዶላር 141 ብር ከ70 ሳንቲም እየተመነዘረ ይገኛል። ሲዩዝ ፍራንክ 162 ብር ከ91 ሳንቲም እየተመነዘረ ይገኛል። ፓውንድ ስተርሊንግ 183 ብር ከ19 ሳንቲም ኡማን 36 ይቅርታ ሁማን 365 ብር ከ63 ሳንቲም የተመረዘገ ጆርዳን ዲናር 198 ብር ከ80 ሳንቲም ዩሮ ይቅርታ ዩሮ 152 ብር ከ68 ሳንቲም ካናዳ ዶላር 101 ብር ከ79 ሳንቲም የአውስትራሊያ ዶላር 94 ብር ከ38 ሳንቲም እየተመነዘረ እንደሚገኝ በኢትዮጵያ የሚገኘው ብላክ ማርኬት ድረገጽ ፍንትው አድርጎ አስነብቦልናል። ክብራት ተመልካቾቻችን እኛም ደግሞ እናንተን ይጠቅማቸዋል ይበጃቸዋል ብለን የባንክንም እንደዚሁም ደግሞ የብላክንም ጎን ለጎን እያቀረብንላችሁ ነው። ይሄ እጅግ በጣም ለእናንተ ወሳኝ መረጃ ነው ማለት ነው። እንዳልኳችሁ ላይክና ሰብስክራይብ እንደዚሁም ሼር እያደረጋችሁ አበረታቱን። እኛም ትኩስና አዳዲስ መረጃዎችን ሁሌ እናመጣለን። ሁሌ በዘወትር የምትከታተሉን ሰዎች አላችሁ፣ ለእናንተ እጅግ በጣም ከልቤ አመሰግናለሁ። ክብራን ተመልካቾች ቻይና ይሆን እናያለን። አንድ ቻይና ይሆን 19 ብር ከ78 ሳንቲም እየተመነዘረ ይገኛል። ኳይት 146 ብር እየተመነዘረ ይገኛል። ዩናይትድ አረብ ኤምሬት እንግዲህ በብላክ ማርኬት ነው የምነግራችሁ። ኳይት ዱባይ 38 ብር ከ81 ሳንቲም ጨምሯል። እንግዲህ ዱባይ ወደ 40 ብር እንደሚገባ ብዙ ጥናቶች እየተገለጹ ይገኛሉ። በቅርብ ሊጨምር ይችላል ተብሏል። እኛም እንግዲህ በግድ እየተከታተል ነው። ሳውዲ ሪያልን አንድ ሳውዲ ሪያል 37 ብር ከ54 ሳንቲም፣ ይህ የብላክ ማርኬት የሐዋላ ምንዛሬ ነው። ባህሬን ዲናር 37 ብር ይቅርታ 373 ብር ከ80 ሳንቲም፣ የባህሬን ዲናር 373 ብር ከ80 ሳንቲም የተመነዘረ ይገኛል ማለት ነው። ክብራት ተመልካቾቻችን እንግዲህ ለዛሬ ያዝንላችሁ ሁለቱን የጠበቀ የቢዝነስ መረጃ እነኚህ ነበሩ። በቀጣይ ደግሞ በአዲስና በትኩስ መረጃ እስከምንገናኝ ድረስ ቸርን ሰንብት እያልኩት ለዛሬ ለነበረን ቆይታ እጅግ በጣም አመሰግናለሁ። ክብራት ተመልካቾቻችን በስራ ላይ ያላችሁ እንደተለመደው መልካም ስራ፣ በረፍት ላይ ያላችሁ መልካም ረፍት፣ እንደዚሁም ደግሞ በተለያዩ እንቅስቃሴ ላይ ያላችሁ ለሁላችሁም የቻናሌ ቤተሰቦች እንደዚሁም ተከታዮች መልካም ምኞቴን እየገለጽኩኝ አዲስና ትኩስ መረጃ ከተገኘ ደግሞ ወደ ሰዓት ብቅ ብዬ ሀሳብ ወይም መረጃውን የምንለዋወጥ ነው የሚሆነው። እስከዛው ቸር ሰንብቱልኝ።